EL-Capitan. ብዙዎቻችሁ እንደምታውቁት ፎርትናይት ላይ ሚችለኝ ሰው ጠፍቷል ግን ያው ዜሮ ቢልድ ነው ኦብቪየስሊ እና ዛሬ 20 ኪል ያገኘውበት ጌም አለ 21 ዩን 20 እንደዛ ካው ያገኘው ጌም ፕሌ አለ ግን ወጥ ለማናገር ያው ፊት ሪአክሽን የለም ሪከርድ ሳረቀው ዝም ቢጌሙን ብቻ ነበር ሪከርድ ያረኩትና አንዳንድ የተፈጠሩ ነገሮች አሉ ጌሙ ላይ ኦስም የሆኑ ስናይፖች አሉ ኦስም የሆኑ ሙቭመንቶች ምናምን አሉና ዛሬ ሱን አብረን እናያለን ማለት ነው ናዲ ያለ እዚ ጨዋታ ውስጥ ኔም ኤክስዲ ይባሉ ውጭ ሀገር የሚኖር ልጅ አለ ሂዝ ሪች ነገር እና አንዶክድ የሚል ደሞ ልጅ አለ ስሙ በደንብ ይሁን ብቻ ስሙ በጣም ብለርድ ነው እዚ ላይ አንዶክድ መሰለኝ የሚለውና ለአራት ሆነን የሚገርም ጨዋታ ነው የተጫወተው ኦሬዲ ኒና ናዲ ክራውን ይዘናልና 40ኛችን ዊል እናገኘነውና this ጨዋታ was awesome እና ትንሽ ከናንተ ጋር ሼር ላርጋችሁ ብዬ ነውና ይሄ ቪዲዮ ከተመቻችሁ ላይክ መስጠት ትችላላችሁ ያው it helps አሉትና አስተያየት ደግሞ ካላችሁ ስለኔ ያጫውት ኮሜንት ላይ መንገር ትችላላችሁ እናው ምንድነው ብዙዎቻችሁ ፎርትናይት የምትጫወቱ ሰዎች ታውቃላችሁ ይሄንን ቮልት የምታስከፍቱት የሆኑ ቦሶች መጣው እነሱ ከሰዋችሁ በኋላ ይሄን ቮልት የምታስከፍቱትና እንግዲህ ቮልታችንን ሉት ያረኩ ነው አሁን ቦንቲ ልገል ነው ይርከለ ቦንቲ ማታቁ ሰዎች ካላችሁ እዚች ጋር ያለችው ክብ ነገር ናት እዚህ አካባቢ ላይ ነው ያለው ቦንቲ ማለት ነው በብዛት ተመሳሳይ ነው ፎርትናይት ኢትስ ማይ ፌቨሪት ጌም ሆና እና የሚገርማችሁ ነገር ትልቅም የሆነ ፒሲ ያላችሁ ሰዎች ሪኳየር አትደረጉ ባላችሁ አነስ ባለም ፒሲ ያላችሁ ሰዎች ፎርትናይት መጫወት ትችላላችሁ አይ ላቭ ስናይፐርስ በቃ ማይ ፌቨሪት ቲንግ ማለት ስናይፐር ነው ወሬ እያየች አገኘኋት እዚህ ጋር ቻው ይሮጣል ግን ነበር ግራበለም አለኝካ ስናይፐር ካላጥ ይጥሎ ነው እንጂጋ ስናይፐር ካላለስ ነው አለኝና ማለት በተለይ ከኢትዮጵያን ጌመሮች ጋር ስንጫወት ደስ ይለኝ እና ሶሎ ምናምን ስትወጥ በተለይ ፎርትናይት ምናምን ስትወጥ ሰዎች የፎርትናይት ኮሚኒቲ በጣም ያበደል በጣም ብዙ ተጫዋቾች አሉ ዜሮ ቢልድ መጫወት ይችላሉ ካልፈለጋችሁ ደግሞ ቢልድም አለ እኔ ያው ዜሮ ቢልድ ናዲ ደግሞ ባትማንን ያረጋችሁ ማለት እኔ ኤም ያስጠላችኋል ማለት ነው Había de una mamarín con un blue paella. Vení con la camisa la enseñita forma. Ana, mena me tiene arre cala y me dice dar mal. No, no, cover y ya es tú. Cala y le dice. Pues larga. Casa, ni me sabe que chile. ፎርትናይት ግን መጫወት አለባችሁ በተለይ ፉል ታይም ጌመሮች ሆናችሁ ሰዎች ይሄን ያህል ኮምፒውተር አያረግም እውነት ለመናገር አንዳንዴ ከቦት ሎቢዎች ጋር ያጫውታችኋል የዛሬው ግን ወደ መጨረሻ አካባቢ ታያላችሁ ብዙ የተለያዩ የሚችሉ ሰዎች ይመጣሉ ስናይፕ ያስጠላችኋል በቃ ስናይፕ የግሌ ነው ፎርትናይት ነው All right.
እዚህ ጋር ምን እየፈለኩ ነው? ስናይፐሩ አንዳንድ እየተኮሰ ነው ሪሎድ የሚያደርገውና ሁለተኛውን ሪሎድ ካለው ማለት ሁለተኛ ሪሎድ የሚገባለውና እሱ ካለው ቼክ ያረኩ ነው። ቲሞ ኤትቢል 12 ኪል ደርሻለሁ ጋይስ 12 ኪል ሙሌ ጎበዝ ነው ፎርትናይት Let's go. No. Kaza zichigar demo shufat. Zichigar shufat kay. Yene no. Ya nya amelle taraketa na ida. Salam no. Zigar malet no. So menade de yonal arel. So reaction ya asqoñe no. Mindinew name xd yibalo al arel sostenya la yallo malet. እሱ ከዘመር ተደወለለት መሰለኝና አንዴ ያው ዝም ብዬ እየተጫወትኩ ነው ዝም ብዬ ነው ሪካርድ ያርኩ ናዲ ፍሊፕ ኦፍ ነው ያረገው አረ አጥፋ ባክስ ኩሹ ብትስ ማይክን ይታወቅ መጀመሪያ አረጋ ብላ ነው ባክን ማይክን ይታወቅ ከምትገርም ጎረቤታቸው ተደውሎለት እያዋራ ነው የሚመስለው። አታስና ስራይ ዶሮ እሱ ከቤት ሰው ጋር ፈታም ያወራል እኛ ዝንገር ምን ይያሳየን ግራጁዌት አረክሽ ምናም አረ ነገር ብዙ ነው ሳይገኝ ስካት ፋብሩ ናዲ መበሳጨት እየጀመረ እዚህ ጋር ነው አረ ፍታው ነው ነው ከዛው እዚህ ጋር አጠፋው ኦሬዲ ሃቭ 18 ኪልስ አለኝ 18 ኪል አሁን ጨዋታው እየጣመ እየመጣ ነው አሁን እና ቦታ አይደለም እሺ ጋይስ ዘ አር ሪል ፒፕል እኛ ጀስት አውት ፐርፎርም ያረግናቸው ነው እንጂ ዘ አር ሪል ፒፕል ናቸው እዚህ ጋር ስናይፕ ሳረግ ቦቱን አመጣውትም ዚያ ምን እንዳረኩ ሹፉት ይሁን ምን እንዳረኩ እዚህ ጋር በጣም ስለተመቸኝ ኤክስፕሌን ማረግላ ምንድን ነው ያረኩት ስናይፐር ይሁን ይሄን ሰውዬ ዳውን አርጊዋለሁና እቺኛው ቦት ያነሳችሁ ነው ሪቫይቭ ያደረገችው ጓደኛ እዚህ ጋር በስናይፐር የሚያረግልኝ ምንድነው ይሄ ኦሬዲ ዳውን ስለሆነ ቦት ነው ያነሳው ያለው ስለዚህ የትም ማይሄድ ይሄን ደፍቼ ይሄንን ያነሳው ለከዚህ ምንታው ከዛ ሪሎድ አርጊውና ፈነጠ ከይዝማ ሁሉም ክራውን አላቸው እዛ ጋር ብታያቸው እንዳለ ነው ኢትስ ናይስ ጊቪ አንዳንድ እንደዚህ አይነት ሙቭመንቶች ሲገጥ ሲያጋጥማችሁ በጣም ደስ ይላል ዮ ክራውን በክራውን ነው ማለት ንገርም ኪል ገላል እዚህ ጋር
ምንድነው the best kill I have ever done ነው ያለው ስለዚህ እዚህ ቪዲዮ ላይ እንደውልለት ናዲ ጋርና ይሄ ቪዲዮ ክሊፕ ካረጋው ይላክልን እንደምታቆት ስልኬ ነው እንደ ላይት መጠቀመው በሰከንድ ላይ እዚህ ጋር እንዳልጠቆባችሁ አንዴ ለናዲ እንደውልለት ሄሎ ናዲ አንዴ እንሽልኝ አሁን ያኛውን ፎርትናይት ያያየሁት ነበር ሪአክት ያረኩበት ነበር ቪዲዮ አንተ ልክልኛለ ይሄኛው የኪሉን አሜዚንግ ኪል ያልከኝ አሁን ኦንላይን ላይ ቪዲዮ ደውልልኝ ናዲ ኦ ማይ ጋድ ያለበት ክሊፕ ይሄ ነው ሌትስ ዋች ኢት ምን አርጎ ነው እስቲ ደግሞ ባትማንን አርጎ ነው የሚጫወተው ናዲ ማለት ነው መቼም ናዲ ግን ሙቭመንት ፒኤም አልተኮሰም አረ ይመችሽ ናዲ ማ ምንድን ነው ያደረገው ላይክ በላይ ቀድሞ ነው የተኮሰው በቃ ምንም ሳይል ግን ላይክ ሃቭ ቱ ፋየር ኦን ዲስ ታ ያለማን ግን ይመቸውማ ያውና መኪና አስገባ እሺ the most killest I ever done madahan yarabs what nagi match man yabede kill no what ara nim achilma egirbina bedegmo lesi legal video na asrazim bachwallo gen yihun enkatlenya video wa ana yabede ke 8 7 setichwallo le nagi man ዲያር የሚያናዳችሁ ነገር እኮ 90 ምናምን ላይ ላይክ ነው ነበር ግን አብ ያለች ምንም ያስፈራ ነገር የለም ከዛ ቃል ዲያር ነፍስ ያረኩኝ እና አሸንፋለን ግን በቃ ከኢትዮጵያን ስኳድስ ጋር በተለይ ያወራ ከናዲ ጋር ከሮቢ ጋር ከነ ኔም ኤክስዲ ከነ ማት ጋር ምናምን ስንጨት በጣም ነው እና ስቴሎ እና 40 ነው ክራውን አልተናገረ ዳብ እንዴት አያችሁ ትይጫው ያበጣ ነው አገሪስ ማለት በቃ ከኢትዮጵያን ጌመሮች ጋር ስንጫወት እንደዚህ አይነት ነገር ነው የሚፈጠረው ነው በጣም ደስ የሚለው ይመጫቹ ጋይስ ዳዲ ይመች ያበደ ኪል ነው የገደልሽው ወድን ዋላዲ ቢግላቭ ኔክስት ማች ላይ እስከምንገናኝ ቻው ጋይስ